ጤና ይስጥልን ዶክተር ሲሆን ባላሉ ዛሬ የምናወራው ስለ ሸንተረር ወይንም ስትሬ እንዴት ይመጣል፣ ከምን ይከሰታል፣ እንዴት ማከም እንችላለን፣ እንዳይመጣ ደግሞ በምን እንከላከለው የሚለው ነው። ሸንተረር ወይንም ስትሬች ማርክ የምንለው 99% ሰው ላይ የሚገኝ ነው እና በጣም የተለመደ ነው። ብዙውን ጊዜ የሚከሰተው ቆዳ በጣም እድገቱ በጨመረበት ጊዜ ላይ የሚመጣ ወይንም ራፒድ ግሮዝ በምንለው ወቅት ላይ የሚከሰት ሲሆን በጉርምስና እድሜ፣ በእድገት ላይ አንዳንድ ደግሞ ክብደት በሚያነሱ በስፖርት በሚሰሩ ሰዎች ላይ የማደግ በፍጥነት ሰውነታችን ውፍረትም የመቀነስ ወይም ውፍረት የመጨመር የቆዳ ለውጥ ቆዳችን ከሚችለው በላይ የመለጠጥ ነገር ስለሚኖረው፣ ሌላው ደግሞ ዋናው ብዙ ጊዜ ለሴቶች ደግሞ በእርግዝና ወቅት የሚከሰት ሲሆን እንደውም ስትራ ግራቪዳረም የምንለው ማለት ነው። አንዳንዴም ደግሞ ከበሽታዎች ጋር ማለትም መድኃኒቶች ሃይድሮኮርቲሶን ያላቸው እንደ ኩሽንግ ሲንድሮም የምንለው ጋርም የመያያዝ ባህሪ አለው። የቆዳ ሸንተረር የቆዳ መቅጠንና የቆዳ መሳሳትን ያመጣል። በጣም ቀጭን የሆነ መስመር ነገር ተከትሎ ነው የሚያመጣው። ሁለት አይነትም አለ። አንደኛው ሩብራ የምንለው ነው፣ ሌላኛው ደግሞ አልባ የምንለው ነው። ሩብራ የምንለው ሩብራ ማለት የላቲን ቃል ሲሆን ቀይ ማለት ነው። አልባ ደግሞ ነጭ ማለት ነው። ስለዚህ ሩብራ ቀይ የሚሆን ወይም ወደ ደማቅ ቀላ ያለ ቀለም ሲኖረው አልባ የምንለው ነጭ ነው። ሩብራ መጀመሪያ ላይ የሚከሰት ነው። ይሄ ሁለት አይነትም ሳይሆን ፌዝ ነው። ላይክ መጀመሪያ እንደ ቀይ ሆኖ ይጀምርና ከዛ ከወራት ወይም ከአመታት በኋላ ደግሞ ወደ ነጭነት ይቀየራል። ስለዚህ ሩብራ የምንለው መታከም ሞርድ ለውጥ ያመጣል ማለት ነው። ሸንተረር ብዙውን ጊዜ የሚከሰተው በሆዳችን፣ በጭን አካባቢ፣ በመቀመጫ፣ በዳሌ፣ በጡት እና ስፖርት በምንሰራበት እዚህ በትከሻ መሀል ላይ የመገኘት ባህሪ ያለው ሁለቱም ላይ ወይም ሲሜትሪካል ነው ብዙውን ጊዜ ሲወጣ እና እንዳይወጣ እንዴት እናርግ፣ ምን ማድረግ እንችላለን? ሸንተረር ሕክምና በጣም ብዙ አጥጋቢ ለውጦችን አያሳይም። ብዙ አይነት ፕሮዳክቶች አሉ። 100% እንዳይነሳ ማድረግ ይቻላልም የምንለው አይነት ደረጃም የለም። ግን ለመከላከል የምንጠቀማቸው ነገሮች እንደ ሃይሎሮኒክ አሲድ፣ ሲሊኮን ወይንም ደግሞ እንደ ሲንቴላ አስቴቲካ የምንላቸው ፕሮዳክቶች የመከላከል አቅም ያላቸው የተሻሉ የምንላቸው እነዚህ ናቸው። በተለይ ደግሞ በእርግዝና ወቅት ላይ ለማርገዝ ስንፈልግ ሸንተረር እንዳይመጣብኝ ምን ላርግ ለሚለው እነዚህ አማራጮች አሉ። አንዳንዴ ሰዎች የሚለው እንደ ቫይታሚን ኢ፣ ሺያ በተር፣ ካካዋ በተር ሰዎች አንዳንዴ ይመክሩታል። ግን ብዙም አጥጋቢ የፈለግነውን ያክል ውጤት የለውም። እንደውም ከሱ ይልቅ ስንቀባ ማሳጅ በሚደረግበት ጊዜ ማሳጅ ሞር ስቲሙሌት ስለሚያደርገው ለውጥ የማምጣት ነገር ይኸው ይኖራል ማለት ነው። ቢኮዝ ዋናው ነገር ምንድነው? ሸንተረር የሚያስከትለው ነገር የሰውነታችን ሶስት ሌየሮች አለው። ኤፒደርሚስ ምንለው አለ፣ ደርሚስ ምንለው አለ፣ ወፈር የሚለው ማለት ነው። ስለዚህ ደርሚስ ላይ ኮላጅን እና ኢላስቲን የምንላቸው ነገሮች አሉ። እነዚህ እንደ ኢላስቲክ ቲሹ የመለጠጥ ባህሪን ሲያመጣ፣ ኮላጅን ደግሞ ውበትን ይሄ ስኪን ቶናችንን የሚያሳየን ለርጅና እንዳናረጅ የሚያደርገን ቆዳችንን የሚወጥረው ስትሬንግዝ የሚሰጠው ጥንካሬ የሚሰጠው አካል ነው። ይህ ሸንተረር ላይ ምንድነው ችግሩ? ይሄ እነዚህ ኮላጅንና ኤላስቲን የምንላቸው መጠናቸው ያንሳል። ከመጠናቸውም ከማነስ አልፎ ደግሞ ቦታቸው የመዛባት ነገር ይኖረዋል ማለት ነው። እነዚህ ነገሮችን የሚከላከል ሕክምና የተሻለ ለውጥን የማስገኘት ነገር አለው። በሚቀባ መልኩ ትሬትመንት ነው። ለአጭር ጊዜ ሳይሆን በርከት ላለ ጊዜ መወሰድ ይኖርበታል። ቢኮዝ ዋናው ነገር ምንድን ነው? እነዚህ ኮላጅኖችን በጊዜ ሂደት ነው ለውጥ የሚያመጣው ማለት ለስድስት ወር ወይም ለአመት ራሱ መጠቀም ሊኖርብን ይችላል። እነዚህ እንደ ትሬትመንት አይነት የሚቀባ ይሄ ለኮላጅን ሲንተሲስ በጣም አሪፍ የምንለው ፕሮዳክት ነው። ግን ችግሩ ይሄኛውን ነገር ምንድነው፣ በእርግዝና ወቅት ለመከላከል መጠቀም አይኖርብንም። ትሬትመንት ለእርግዞች የማይሰጥ ስለሆነ ለጽንሱ ጉዳት ሊያመጣ ስለሚችል ከተወለደ በኋላ ነው መታከም የሚኖርበት። ከዛ ሲታከም ደግሞ ሩብራ ባልኩት ወይም ቀላ ባለው በመጀመሪያው ጊዜያቱ ፌዞች ላይ ቢታከም ይሻላል፣ በኋላ ላይ ከመታከሙ ማለት ነው። ሌላኛው በሰርጀሪዎች በአነስተኛ እንደ ማይክሮኒድሊንግ አይነት የምንሰራቸው ነው። ማይክሮኒድሊንግ የምንለው ቀጫጭን ትናንሽ መርፌዎች በመጠቀም ዋናው ኤፒደርሚስ ላይ ጉዳት ሳያመጣ ጠባሳ እንዳያመጣ ማለት ነው። ሁለተኛው ደርሚስ ላይ ትንሽ ስቲሙሌት ወይም ውንድ ሂሊንግን ቆዳ ራሱን ለማከም በሚያደርግበት ጊዜ የኮላጅን መጠኖችን የመጨመር ነገር አለው። ይህ ሕክምና የተሻለ ለውጥን ሊያመጣ ይችላል። ሌላኛው ራዲዮ ፍሪኩዌንሲ የምንላቸው ነው።
ይሄኛው ደግሞ በኤሌክትሪክ ካረንቶችን በመጠቀም እነዚህ ቆዳ ለውጦችን ማምጣት ይቻላል። አንዳንዴ ደግሞ ራዲዮ ፍሪኩዌንሲ እና ማይክሮ ኒድሊንግን አንድ ላይ መጠቀም ይቻላል። ደርም አብሬዥንን መጠቀም ይቻላል። ከሁሉም የተሻለ አሪፍ የምንለው ሌዘር ነው። የሌዘር ሕክምና ላይ በተለይ ለሩብራ ስቴጅ የምንላቸው ለቅላቱን ለማደብዘዝ ሞር ይረዳል ማለት ነው። ሌላኛው ደግሞ ካርቦን ዳይኦክሳይድ ሌዘር የምንላቸው አሉ። እነሱን መጠቀም ይቻላል። ዋናው ነገር ምንድን ነው? ሸንተረር ግዴታ መታከም አለበት ማለት አይደለም። በተፈጥሮ የሚመጣ ነው እና በጊዜ ሂደት ደግሞ በራሱም ትንሽ የመደብዘዝ ነገር አለው። ከነ ጭራሹ ይጠፋል ማለት አይደለም፣ ግን አሳሳቢ አይደለም እና ኢምብሬስ ማድረግ ይቻላል። መታከም ካስፈለገ ደግሞ ትንሽ ጊዜ እና ከዛ ደግሞ አንዱን ነገር ሳይሆን መጠቀም የተለያዩ ነገሮችን በመደባለቅ ነው ብዙ የተሻለ አጥጋቢ ለውጥ የሚቻለው ማለት ነው። ለምሳሌ ትሪትመንት ወይም በርከት ላለ ጊዜ መጠቀም ሊኖርብን ይችላል። አንድ ላይ ማይክሮ አብሌሽን ሌዘሮችን እየቀላቀሉ በየጊዜው መጠቀምና ብዙ ወጪ የሚያስወጣ ሕክምና ነው። ስለዚህ ያው ካሳሰበን መታከም ይቻላል፣ ግን ጊዜ አሳሳቢ አይደለም።